በዚህ ቪዲዮ ሴት ኦፍ ኮምፕሌክስ ነምበርስ እናያለን። ከዛ በፊት ሴት ኦፍ ኮምፕሌክስ ነምበርስ ዲፋይን ማድረግ ለምን አስፈለገ? ፎር ኤግዛምፕል ኢፍ እንደዚህ አይነት ኤክስ ስኩዌር ፕላስ 1 ኢዝ ኢኳል ቱ 0 ሶ እንዲህ አይነት ኢኩዌሽኖችን በምንመለከትበት ጊዜ ይህን ኢኩዌሽን ሳቲስፋይ የሚያደርግ የኤክስ ዋጋን አናገኝም። ኦኬ ስለዚህ ወደ ዶሜናችን ከፍ እናደርግና ወደ ኮምፕሌክስ ነበር እንሄዳለን ማለት ነው። ምክንያቱም ኮምፕሌክስ ነምበርን ዲፋይን ስናደርግ አይ ስኩዌር ኢዝ ኢኳል ቱ -1 ነው። ኦኬ ሶ አይ ስኩዌርን እዚህ ጋር ብናስገባ ስኩዌር ብናደርገው ፕላስ 1 አንድ ብንደምርበት 0 ይሰጠናል ማለት ነው። ኦኬ ሶ አይ ስኩዌር ወይም አይን ብናስገባ ማለት ነው አይ the whole square plus 1 is equal to 0 ኦኬ ምክንያቱም አይ is አይ ስኩዌርድ ሲሆን ኦኬ -1 ስለሚሆን ማለት ነው። therefore so እነዚህ አይነት ኢኩዌሽኖችን ዲፋይን ለማድረግ ወይም ሶሉሽን ሴታቸውን ለማግኘት ኮምፕሌክስ ነምበር የግድ ያስፈልገናል ማለት ነው። ሶ ኮምፕሌክስ ነምበርን እንዴት አድርገን ዲፋይን እናድርግ? ዴፊኒሽኑ እዚህ ጋር ቦክስ ላይ ተቀምጧል። ኦኬ the set of complex number is denoted by this one c then this mark, right, and described by z such that z is x plus i y, x and y are they are an element of real number where I square is -1. Okay, I square is what? -1. So from the expression z is equal to x plus i, ኤክሳችን ሪል ፓርት ይባላል፣ ዋያችን ደግሞ ኢማጂነሪ ፓርት ይባላል። ኦኬ ሪል ፓርት ኦፍ ዜድ ኤክስ ኢዝ ሪል ፓርት ኦፍ what ዜድ ይባላል። ኦኬ and y is imaginary part of ዜድ ይባላል። ኦኬ እነዚህን ነገሮችን ለይቶ ማወቅ ነው። ዜድ is equal to x plus i ፎርም ሬክታንጉላር ፎርም ኦፍ ኮምፕሌክስ ነምበር ይባላል። ኦኬ that is x plus iy ፎርም ዜድ is equal to x plus iy ፎርም ምንድነው? ሬክታንጉላር ፎርም ነው። whereas z is equal to r into cos of theta plus i sin of theta ደግሞ ፖላር ፎርሙ ነው። ኦኬ where r is the non-negative number the norm of z ማለት ነው። x square plus y square under square root የሚሆነው አራችን ማለት ነው። እንደ ቴታችን አርጊውመንት እሱን በሚቀጥሉት ሰዓታት እየደረስንበት እናያለን። ለማንኛውም ግን ይሄ ሬክታንጉላር ፎርም ነው፣ የኛው ደግሞ ፖላር ፎርም ነው። በፖላር ፎርም ላይ በሬክታንጉላር ፎርም ከተጻፈበት ኤክስ የመጀመሪያው ሪል ፓርት ይባላል ኤክስ፣ whereas እዚህ ጋር ዋይ ወይንም የአይ ኮኤፊሽንት ምን ይሆናል ማለት ነው? ኢማጂነሪ ፓርት ይባላል። ሪል ፓርት ኦፍ ዜድ ኢዝ ኤክስ and አር ኢ ኦፍ ዜድ ማለት ሪል ፓርት ኦፍ ዜድ ለማለት ነው። whereas አይ ኤም ኦፍ ዜድ ማለት ደግሞ ኢማጂነሪ ፓርት ኦፍ ዜድ ለማለት ነው። ኦኬ ሶ እዚህ ጋር የተሰጡ ጥያቄዎች አሉ። የተጠየቁ ጥያቄዎች z is equal to 3 plus 7y 7i ከዚህ ሪል ፓርቱ 3 ነው፣ ኢማጂነሪ ፓርቱ ደግሞ 7 ነው። ኦኬ ኤ ላይ ምንድነው የተሰጠው? ኤ ላይ z is equal to 3 plus 7i ነው የተሰጠው። ኦኬ ሪል ፓርቱ 3 ነው and ኢማጂነሪ ፓርቱ ኦኬ 7 ነው ማለት ነው። therefore real part of z is 3 and imaginary part of z is what? and z ብንለው 7 ነው ማለት ነው። ኦኬ ከዚህም በቀላሉ real part of z ከተሰጠን እዚህ ጋር ቢ ይሄን ሰርተናል ኦልሬዲ። ኦኬ ቢ ስንሰራ እንዴት ነው? z is given 1 minus i is given from that real part of this z is okay real part of z is 1 and imaginary part of z is what? -1 የአይ ኮኤፊሽንት ማለት ነው። ኦኬ እንደዚህ ያደርግን ማለት ነው። ሶ ሪል ፓርት እና ኢማጂነሪ ፓርት አንድ ኮምፕሌክስ ነምበር በቀላሉ ማወቅ ይቻላል። ሪል ፓርት እዚህ ጋር የኤክስ ኮኤፊሽንት ነው ወይም በዚህ መልኩ ከተጻፈ ኤክስ ነው። አይ ዋይ the imaginary part is y, right?
any complex number እንግዲህ plotting the complex number in different quadrant okay in complex plane right በኮምፕሌክስ ይሄ እንግዲህ አንደር ኮምፕሌክስ ነምበር ስላለን right ከዛ በፊት ግን z is equal to some 5 የሚባል ኢማጂነሪ ፓርት የታለ ሪል ፓርት የታለ ከተባለ እንግዲህ በዚህ ኤቭሪ ሪል ነምበር ፎርም የተጻፈው ወደ ኮምፕሌክስ ነምበር መቀየር ይቻላል። in the complex number form ደግሞ የተጻፈው ወደ ሪል ነምበር like 5 plus 0 i ማለት እንችላለን። ስለዚህ ሪል ፓርቱ ምንድነው? z is equal to some constant real number በኮምፕሌክስ ነምበር ፎርም መጻፍ ይቻላል። okay where real part is 5 and imaginary part is 0 right እሺ እንዲህ ከተባለ some 5i ከተባለ እዚህ ሪል ፓርት የለውም ማለት 0 ማለት ነው። ኢማጂነሪ ፓርቱ 5 ነው። እንደዚህ እያደረገን ኦኬ ፕሎት ስናደርግ እንግዲህ እንደ ኳድራንቶቹ ይለያያሉ። ኮምፕሌክስ ፕሌን አለን። ኦኬ ኮምፕሌክስ ፕሌን እዚህ ጋር ባለው እንጠቀም። ሶ ኮምፕሌክስ ነምበራችን y ኢማጂነሪ ፓርት y ዚ ኮምፕሌክስ ፓርትም ምንድነው ሪል ፓርትም ኮምፕሌክስ ፓርትም the first quadrant ከሆኑ ወይም the terminal point of the vector of the complex number ኦኬ ለምሳሌ z is equal to 5 plus 3i ከተባለ ተርሚናል ፖይንታችን ማወቅ እንችላለን። ምክንያቱም ፈርስት ኮኦርዲኔት ፕሌን ላይ ወይም ኮምፕሌክስ ፕሌን ላይ ፈርስት coordinate of the terminal point is 5 and the second one is 3 ማለት ነው። ኦኬ ተርሚናል ፖይንቱ እዚህ ጋር x እና y ነው። ፈርስት ኳድራንት ላይ ካለ እስከ ፈርስት ኳድራንቱ ቬክተራችን ይመሳል ነው እስከ ተርሚናል ፖይንቱ ዘን በዛ መልኩ ኮምፕሌክስ ፕሌን ላይ ፕሎት ማድረግ እንችላለን ኮምፕሌክስ ነምበርን ማለት ነው። for example እስቲ ይሄኛው like z is equal to some x minus iy ሰከንድ ኳድራንት ላይ አለ እንበል። ኦኬ ሶ ይሄኛው እንደዚህ ይመጣል ማለት ነው። ፖይንቱ ኦኬ ፖይንቱ ተርሚናል ፖይንቱ x እና ማይነስ minus x plus iy right so minus x comma i ተርሚናል ፖይንቱ ይሄ ነው እዚህ ጋር ይመጣል ማለት ነው። ሰከንድ ኳድራንት ላይ ይመጣል። ኦኬ ሶ ተርድ ኳድራንት ላይ ደግሞ ያሉ ፖይንቶችንም እንደዚሁ አይተን ተርሚናል ፖይንቶችን አይተን ፕሎት ማድረግ በቀላሉ እንችላለን ማለት ነው ራይት ሶ በዛ መልኩ እያደረግን እንሄዳለን። ኦኬ አሁን ስፔሲፊካሊ ኑሜሪካል ኤግዛምፕል ኦፍ ፕሎቲንግ ኮምፕሌክስ ነምበር ኢን ዘ ኮምፕሌክስ ፕሌን መጥቶልናል። 2 plus 3i አሁን እዚህ ጋር ተርሚናል ፖይንቱን ስናስቀምጥ 2.3 ፈርስት ኳድራንት ነው እንደዚህ ነው የሚሆነው ማለት ነው ራይት ኦኬ for example z is equal to minus 2 plus 3i ቢሆን ሰከንድ ኳድራንት ነው የሚሆነው ማለት ነው። ኦኬ ሰከንድ ኳድራንት ላይ minus 2 3 እናስቀምጥና ኮምፕሌክስ ነምበራችን ሰከንድ ኳድራንት ላይ በዚህ መልኩ ይጻፋል። the same z is equal to ኦኬ እንን zን በመጠቀም እንደዚህ ማድረግ እንችላለን 2 minus 3i ኦኬ ፎርዝ ኳድራንት ላይ ነው የሚሆነው ማለት ነው። ፖይንቱ ኮምፕሌክስ ፕሌን ናቸው። ኮምፕሌክስ ነምበራችንን ፎርዝ ኳድራንት ላይ ይሆናል ማለት ነው። 2 what minus 3 ፖይንቱን ብቻ ነው የምንጽፈው። ኦኬ ተርድ ኳድራንት ላይ ያለውንም ኮንሲደር ማድረግ እንችላለን -2i -2 -3i ኦኬ ተርድ ኳድራንት ላይ ያለ ፖይንት ነው። ፖይንታችን -2 -3 እንደዚህ እያለን መሳል እንችላለን። ኦኬ ኮምፕሌክስ ፕሌን ላይ ኮምፕሌክስ ነምበርን ፕሎት ማድረግ እንችላለን። እንዴት አድርገን? ፖይንቱን መጀመሪያ x i y ሲሰጠን መጀመሪያ ፖይንታችንን እናያለን። ያ ማለት የኤክስ ኮኤፊሺየንታችንን እናያለን ወይንም ኤክስ ቦታ ላይ ያለውን እናያለን ራይት ኤክስ ቦታ ላይ ያለውን እናያለን that is -2 ነው ኤክስ ቦታ ላይ ያለው ምሳሌ ይሄንን ብንወስድ ማለት ነው። y ቦታ ላይ ያለው -3 ነው። ስለዚህ ፖይንታችንን እናያለን። ፖይንቱ ያለው የትኛው ኳድራንት ላይ እንላለን ያንን ፖይንት እንደ ተርሚናል ፖይንት ኮንሲደር እናደርጋለን። ያ ፖይንት ኦፍ ኮርስ ተርሚናል ፖይንት ነው።
ከኦሪጂን እስከዛ ድረስ ቬክተራችንን እንስላለን። ከዛ በኋላ ያ ኮምፕሌክስ ነምበር ፕሎቲንጉን ጨረሰን ማለት ነው። ኦኬ ኢኳሊቲ ኦፍ ቱ ኮምፕሌክስ ነምበርስ that is z1 is a plus ib and z2 is c plus id። ስለዚህ በዚህ ጊዜ እነዚህ ሁለቱ ነምበርስ ኮምፕሌክስ ነምበርስ ኢኳል ናቸው ማለት ምን ማለት ነው? የአንዱ ሪል ፓርት ከሌላው ሪል ፓርት ጋር፣ የአንዱ ኮምፕሌክስ ፓርት ከሌላው ኮምፕሌክስ ፓርት ጋር እኩል ናቸው ማለት ነው። ያ ማለት a is equal to c b is equal to d። እዚህ ጋር በደንብ ወጥቷል። ኢኳሊቲ ኦፍ ኮምፕሌክስ ነምበርን በዚህ መልኩ ዲፋይን እናደርጋለን። ኢኳሊቲን በመጠቀም ጥያቄዎችን መስራት እንችላለን። አፕሊኬሽን ኦፍ ኢኳሊቲ ኦፍ ኮምፕሌክስ ነምበር ለምሳሌ z1 እና z2 እዚህ ጋር እኩል ናቸው ተብለናል። ኦኬ የz1 ሪል ፓርት ማን ነው? 2 ነው። የz2 ኢማጂን ሪል ፓርት again y ነው። ኦኬ ድገመው ይሄንን if z1 is 2 plus ix and z2 is y plus 6i ኦኬ ሪል ፓርት የz1 2 ነው and የz2 ሪል ፓርት y ነው። የz1 ኢማጂነሪ ፓርት x ነው and የz2 ኢማጂነሪ ፓርት 6 ነው። ሶ ሁለቱ ኮምፕሌክስ ነምበሮች እኩል ናቸው ማለት ነው ማለት ነው። የአንዱ ሪል ፓርት ከሌላው ሪል ፓርት ጋር እኩል ነው። ያ ማለት ሁለት ከy ጋር እኩል ነው። ስለዚህ በእግረ መንገዳችን y አገኘን ማለት ነው። ኦኬ እሺ የዚህኛው የz1 ኢማጂነሪ ፓርት z2 ኢማጂነሪ ፓርት ጋር ምንድነው እኩል ነው። ይሄኛው ጋር እኩል ነው። ኦኬ ያ ማለት ምን ማለት ነው? x is equal to 6 ነው ማለት ነው። ስለዚህ x is what 6 y is 2 ነው right? x is 6 y is 2 x is 6 y is 2 ሶ በዚህ መልኩ ኢኳሊቲ ኦፍ ዋት ኮምፕሌክስ ነምበርን ቫሊዴት እናደርጋለን ወይም ጥቅም ላይ እናውላለን ማለት ነው። this is application of what application of equality of two complex numbers of equalities of two complex numbers right? Equalities of two complex numbers again መስራት ኦኬ ኦፕሬሽንስ ኦን ኮምፕሌክስ ነምበር እንግዲህ ይሄንን ማንበብ ነው የሚጠበቅባችሁ ተማሪዎች። ምክንያቱም z1 z2 ምክንያቱም ናቹራል ነምበር ዲፋይን ስናደርግ ኦፕሬሽኑን አይተናል፣ ክሎዠር ፕሮፐርቲውን አይተናል። ኦኬ አዲቲቪቲ አዲቲቭ አይደንቲቲ አይተናል። ኦኬ ሶ እንደዚህ አይነት ነገሮች በሪል ነምበር ካየን በኮምፕሌክስ ነምበርም ኤክስፔክት መደረግ አለበት ማለት ነው። ኦኬ z1 z2 አለን ዘን ኦፕሬሽንስ አሉ። ኦኬ አዲሽን ኦፕሬሽን አለ፣ ሰብትራክሽን አለ፣ ማልቲፕሊኬሽን አለ፣ ዲቪዥን አለ። ኦኬ አራቱም የሂሳብ መደቦች አሉ ማለት ነው ራይት። ስለዚህ እነዚህ ሲደመርን ማለት ሪል ፓርቱን ከሪል ፓርት መደመር ነው፣ ኢማጂነሪ ፓርት ከኢማጂነሪ ፓርት መደመር ነው። ሪል ፓርት ኤ ኢማጂነሪ የዚህኛው ኤ ነው፣ የዚህኛው ደግሞ ሲ ነው ሪል ፓርት። ስለዚህ ሲደመሩ ኤ ፕላስ ሲ ኢማጂነሪ ፓርቶቹ ቢ ፕላስ ዲ ቢ ፕላስ ዲ ብለን አይ ያው የጋራ ስለሆነ ማለት ነው እናስቀምጣለን። ሰብትራክሽኑም እንደዛው ነው። ኦኬ ማልቲፕሊኬሽኑም በዛ መልክ ይሄዳል ማለት ነው። ማልቲፕሊኬሽኑን መስራት እንችላለን። ዛት ኢዝ ኤ ፕላስ አይ ቢ that means z1 times z2 ይለው ማለት ነው። a plus ib and c plus id ኦኬ ስናባዛው እንዴት ነው የሚሆነው? a into c plus id ib into what c plus id therefore this is given by ac times ac a times c plus I into what a times d plus ibc okay ibc ምክንያቱም b times c ስለሚሆን አለን ኦልሬዲ። እዚህ ጋር ቀጥሎ ምንድነው የሚሆነው? ምንድነው የሚሆነው? ይሄ ከዚህ ጋር ተባዝቶ ያለ ib times id okay ib times id is I square
BD. Okay, so this is given by AC plus I AD plus I BC. Okay, I square ማለት -1 times BD is minus BD ነው ማለት ነው። Okay, so this is given by እንግዲህ ሪል ፓርቱ ኤሲ አለን፣ ሪል ፓርት ማይነስ ቢዲ አለን። ሪል ፓርት ቀድሞ ይጻፋል ማይነስ ቢዲ ፕላስ አያችን የጋራ አለን። ስለዚህ አይ ኢንቱ ኤዲ ፕላስ ቢሲ ኤዲ ፕላስ ቢሲ ያው እዚህ ጋር አለ ማለት ነው። ጻፉም ሰርቶላችኋል። ኦኬ ወደ ዲቪዥን ስንሄድ the first z1 a plus ib ነው ኦልሬዲ ተቀምጧል። where z2 is different from 0 ያው 0 ከሆነ undefined ስለሚሆን ዲቪዥኑ በዚህ መልክ ይቀመጣል። ኦኬ ይሄን ይመስላል። so particularly example numerical example ኦፕሬሽንን አፕላይ እንድታደርጉ ኑሜሪካል ኤግዛምፕል ተሰጥቷል። ቅድም a plus ib ተብሎ ነበረ z1 የተሰጠው ኢንስቴድ ኦፍ a plus ib 2 plus 3i ተብሏል። ኦኬ ከኋላም ከፊትም ሊመጣ ይችላል። i is okay right 3i ይላል or i3 መሆን ይችላል። ግን ያው በዚህ መልኩ መጻፉ ነው የተሻለ የሚሆነው ሁለት እዚህ ጋር ቫሪያብል ስለሆነ right so number ሲሆን most of the time እንደዚህ ይጻፋል 3i and z2 is given by 4 plus ib z2 ቅድም c plus id የተባለው ማለት ነው። so ቅድም የተሰራውን እነዚህ ጋር ኑሜሪካል ኤግዛምፕል የቅድሙን ኦፕሬሽን ፎርሙላውን አፕላይ እንድናደርግ ነው ኑሜሪካል ኤግዛምፕል። ስለዚህ መደመር፣ መቀነስ፣ ማባዛት፣ ማካፈል እነዚህ ነገሮችን በደንብ መስራት ይጠበቅባቸዋል ማለት ነው። so what is next is conjugate of complex number, right? What is the conjugate of complex number? Obviously it is here defined the conjugate of complex number. Z is x plus iy, a is denoted by z bar and or z dash ይሉታል and dash z የሚሉታል አንዳንድ ኔሚንግ ላይ ችግር የለውም። z bar is defined as okay የዚህኛው ኮንጁጌት ይሄውና እዚህ ጋር it's all about reflection by point x comma minus 1 which is reflection of this one about the x-axis. Okay, so it is conjugate of complex number እዚህ ጋር አለላችሁ የx imaginary axis አለ conjugate of complex number እንግዲህ x plus iy okay እዚህ ጋር ራሱን reflecting about real axis x positive x axis ላይ ሪፍሌክት ስናደርገው እዚህ ጋር ራሱን ሚረር ኢሜጁን እናገኛለን ማለት ነው x plus minus iy because here I is negative, right? I is negative. እዚህ ጋር ደግሞ ቢኖረን like የዚህ ኮምፕሌክስ ነምበር minus xi ሰከንድ ኳድራንት ስለሆነ minus x plus iy የዚህን ኮንጁጌት በዚህ ሪፍሌክት ነው የምናደርገው በኔጌቲቭ x አክሲስ ነው ሪፍሌክት የምናደርገው። ስለዚህ የት ይኖረናል ማለት ነው ኔጌቲቭ x በኔጌቲቭ x በዚህኛው ኳድራንት ላይ ሰከንድ እና ተርድ ላይ ኔጌቲቭ x ስለሆነ አክሲሱ ማለት ነው። ኦኬ እዚህ ጋር ምን ይሆናል ተርድ ኳድራንት ነው ኢን ዘ ሴም ታይም ደግሞ ሪፍሌክሽን ነው ራይት አይ ሶ ኮንጁጌት ነው ይሄ ነው ማለት ነው ኮንጁጌት the conjugate of conjugate is z itself, right? Why? Once if you are having z x plus iy, the conjugate is what? The conjugate is x minus iy, and the conjugate of this is what? The conjugate of this conjugate is itself ማለት ነው። okay z ይሆናል ማለት ነው የመጀመሪያው ይሆናል በኮምፕሌክስ ነምበር itself። okay in property of conjugate of complex numbers ላይ
በደንብ ቴክስታችሁ ላይ አለ። በደንብ ፕሮፐርቲ ኦፍ ኮንጁጌት ኦፍ ኮምፕሌክስ ነምበር ላይ በደንብ ተብራርቶላችኋል። እዛ ሄዳችሁ ቴክስት ቡካችሁ ማንበብ ነው። ራይት ኦኬ። ፋይንድ ዘ ኮንጁጌት ኦፍ ኮምፕሌክስ ነምበር ኦፍ ዘድ ኢዝ ኢኳል ቱ 2 + 9። እንግዲህ የዚህን ኮንጁጌት ብዙ የሚከብድ አይደለም። ይሄ ነው። ፕሮፐርቲን በደንብ አድርጋችሁ እንድታነቡ በጣም ወሳኝ ነው። ኦኬ ለሲምፕሊፊኬሽን ለተለያዩ ነገሮች አፕሊኬሽን ያስፈልጋል እና እነዚህን ፕሮፐርቲዎች ቸል እንዳትሏቸው ተማሪዎች። ዲቴይል አልሄድባቸውም ቢኮዝ እዚሁ ላይ ስለተጻፉ ማፕሩፍም ቴክስት ቡክ ላይ አለ። ኦኬ what is the modulus of or norm of complex number and what is its geometric meaning? So modulus of the complex number is equal to is in a negative real number. Do not revise this z norm z and is defined as this one. Geometrically it represents the distance between the point x, y from the origin ማለት ነው right? Okay ይህንን እንዴት እንረዳዋለን? z አለን that is x plus iy አለን። ኦኬ x plus iy አለን from x plus iy x አለን y አለን። ኦኬ ስለዚህ ኖርም ብንጠየቅ it is a square root of what? x square plus y square irrespective of the sign of x and y as the same complex number. ኖርማቸው ተመሳሳይ ነው because geometrically it is a non-negative number ነው። it is distance ነው right? distance from the origin to the terminal point of the vector of complex number እንዴት ነው የሚሆነው? like እንዲህ ቢኖረን ኦኬ z is equal to ለምሳሌ specifically numerical example ብንወስድ ኦኬ ፈርስት ኳድራንት ላይ ነው ያለው። ይሄ ይቀጥላል ሳይሆን ቬክተር መሆኑን ለማሳየት ነው። ተርሚናል ፖይንቱ 3 እና 4 ነው right? ድሮፕ ብናደርግ ኦኬ ራይት አንግል ትራያንግል ይሆናል እና የዚህ ዲስታንስ ማለት ሃይፖትነስ ነው right? x አለን x is 3 and y is 4 so once right angle triangle ከሆነ ይሄ ደግሞ ሃይፖትነስ ይሄ ነው። r ምን ነው? r ማለታችን ምን ማለት ነው? ሞዱለስ ኦፍ z ማለት ነው which is a non-negative what number and it represents the distance between the origin to what? the terminal point of the complex number. okay እንደዛ አድርገን መረዳት ነው። so non-negative number ነው። ለምሳሌ እነዚህን ማየት እንችላለን። ኮምፕሌክስ ነምበር z is equal to 3 plus 4i ኮምፕሌክስ ነምበር z1 ማለት z2 minus 3 plus 4i z3 minus 3 minus 4i እነዚህ ዋጋቸው ተመሳሳይ ነው። that means z1 is equal to z2 is equal to z3 right? ኖርም ስለሆነ ማለት ነው። ምክንያቱም እዚህ ጋር ኤክስን ብንወስድ 3 ነው ዋይን ብንወስድ 4 ነው። እዚህ ጋር ኤክስን ብንወስድ 3 ነው ዋይን ብንወስድ ኤክስን ብንወስድ እዚህ z2 ላይ ኦኬ ለምሳሌ የz1ን r እንስራ z1 our x is 3 ስኩዌር ስናደርግ 9 ነው። our y is 4 ስኩዌር ስናደርግ 16 ነው። then square root of 25 which is 5 and r1 ብንለው የz2ን ደግሞ r2 ብንል ኦኬ square root of what? minus 3 the whole square plus 4 the whole square minus 3 the whole square 9 ነው። 4 the whole square 16 which is square root of 25 which is 5 okay ያም እንደዛው ነው የሚሆነው። third r3ን የምትመለከቱ that is norm of z3 which is given by minus 3 the whole square plus minus 4 the whole square which is given by what? is 9 plus 16 which is 25 which is given by what? 5 በሶስቱም ጊዜ እኩል ናቸው ማለት ነው። non-negative number norm is a non-negative number ያው አብሶሉት ቫልዩም አይደለ absolute value of the number is non-negative right? so modulus of a complex number በዚህ መልኩ ዲፋይን ይደረጋል ማለት ነው።
ሞዱለስን እዚህ ጋር ተጠይቃችኋል፣ ኦር ኖርም ተጠይቃችኋል። በዛ መሰረት መስራት ነው። ሶ አዲቲቭ ኢንቨርስ ኤንድ ማልቲፕሊኬቲቭ ኢንቨርስ የራሽናል ነምበር፣ የኢንቲጀር፣ የራሽናል ነምበር ብሎም ደግሞ የሪል ነምበር አዲቲቭ ኢንቨርስ እና ማልቲፕሊኬቲቭ ኢንቨርስ እንደተፈለገው ሁሉ የኮምፕሌክስ ነምበርም አዲቲቭ ኢንቨርስ እና ማልቲፕሊኬቲቭ ኢንቨርስ ማግኘት ወይም ዲፋይን ማድረግ ይቻላል። ኮምፕሌክስ ነምበር ኤክስ ፕላስ አይ ዋይ አዲቲቭ ኢንቨርሱ ኦኬ ተደምሮ እዚህ ተደምሮ ዜሮ የሚያደርግ ሌላ ኮምፕሌክስ ነምበር ማለት ነው። እሱም ይኸው ኤን በኔጌቲቭ ማባዛት ያ ኮምፕሌክስ ነምበር ለዚህ አዲቲቭ ኢንቨርሱ ነው ማለት ነው። ኦኬ ለዚህ ደግሞ ማልቲፕሊኬቲቭ ኢንቨርሱ ደግሞ ዋን ኦቨር ዚስ ነምበር ይሰጥ ማለት ተባዝተው አንድ እንዲሰጡ የሚያደርግ ማለት ነው። አዲቲቭ ኢንቨርስ ማልቲፕሊኬቲቭ ኢንቨርስ አዲቲቭ ኢንቨርስ ማልቲፕሊኬቲቭ ኢንቨርስ ይህንን ማግኘት ይቻላል። አዲቲቭ ኢንቨርሱ ይህንን የዚህ የዜድ 3 + 4i አዲቲቭ ኢንቨርሱ ማለት የዚህ ማለት ነው። there is another number which is added in this and the result will be 0 ማለት ነው። ኔጌቲቭ ኦፍ ዜድ ነው አዲቲቭ ኢንቨርስ። አዲቲቭ ኢንቨርስ ኦፍ ዜድ is additive inverse of z is this one, z minus z, which is -3 - 4i. ኦኬ እንደምራቸው 0 ይሆናል። ማልቲፕሊኬቲቭ ኢንቨርሱ ደግሞ 1 ኦቨር z ነው። 1 ኦቨር ማልቲፕሊኬቲቭ ኢንቨርስ is what 1 ኦቨር z, which is 1 ኦቨር 3 + 4i. ኦኬ በሌላ መልኩ መጻፍ ይቻላል። ምክንያቱም ዶሜኑ ምንድነው ዴኖሚኔተሩ ሪል ኮምፕሌክስ ነምበር ስለሆነ ሪል ማድረግ ይቻላል። እንዴት አድርገን ቦዝ ኑሜሬተርን እና ዴኖሚኔተርን በ3 - 4 በዚህ ኮንጁጌት ማባዛት አንድን በዚህ ኮንጁጌት ስናባዛው 4i ይመጣል። ይሄንን ደግሞ በዚህ ኮንጁጌት ስናባዛው ይሆናል that is 3 + 4i into 3 - 4i እንደዚህ ነው የሚሆነው ማለት ነው። እንደዛ አድርገን እናባዛለን ማለት ነው። ምን ይሆናል which is 3 9 ይሆናል። ኦኬ 9 ይሆናል። ወይንም እንደዚህ ማድረግ እንችላለን 3 into 3 - 4i plus 4i into 3 - 4i አድርገን እንሰራለን። ከዛ በኋላ የሚመጣልን ሪዛልት ምንድነው? ዴኖሚኔተሩን ሪያላይዝ ያደርገዋል ኮምፕሌክስ ስለነበረ ዴኖሚኔተሩ that is 9 okay 3 times 3 is 9 and that one is 12i okay 12i plus okay 12i positive 12i okay here 4 times 4 is 16 right 16i square ነው የሚሆነው። ይሄ ከዚህ ጋር ይጣፋል ምን ይሆናል 4 times 4 which is -16 right -16 -16i square -16 ነው therefore positive 16 ይሆናል ማለት ነው right i square ኔጌቲቭ ስለሆነ 16 times -1 is i square -1 ነው 16 times -1 is -16 -16 times -1 is ስለዚህ ማይነስ ነው የሚሆነው ማለት ነው right ስለዚህ 25 ይሆናል። So exercise 2.3 is very important. እዛ ነገሮች መሰራት አለባቸው። ኤክሰርሳይሱ መሰራት አለበት ማለት ነው። ፋርዘር እስካሁን ድረስ የተማራችሁትን ሪቫይዝ እንድታደርጉ ይጠቅማችኋል። ኤክሰርሳይዝ ሁሉ ጊዜ አስፈላጊ ነው። ኔክስት ላይ አምፕሊቲዩድ ወይንም አርጊመንት ኦፍ ኤ ኮምፕሌክስ ነምበር ኢን ዲፍረንት ኳድራንትስ በጥሩ ሁኔታ በሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛ ድረስ መልካም ጊዜ